ሰላም ሰላም ወደና የተከበራችሁ የአምባሳደር ቪዲዮ ቻናል ተከታታዮች እንዴት ናችሁ? ደህና ናችሁ? ከኔ ጋር ሁሉ ሰላም ሁሉ መልካም እግዚአብሔር ይመስገን። እናንተም ሰላም በያላችሁበት ወዘተና ተርፍ ይበልላችሁ። ለሀገራችን ኢትዮጵያ ሰላም፣ ለህዝባችን ፍቅር ያብዛልን። ዛሬ መስቀል ነው። እንኳን ለመስቀል በዓል በሰላም አደረሳችሁ አደረሰን። የአጋጣሚ ከኢትዮጵያ ደውላለሁና አባታችን ሆይ ተብሎ ስሳ ሻማ ብርተ ችቦ እየተመራ ብቻ ሀገር ቤት ናፈቀቻላችሁ። የሀገር ቤት ሁሉ ነገራችሁ ትዝ ይላል። ማን እንደ ሀገር ሁሉ ነገር ሰው ሀገር ሆናችሁ ቢመቻችሁ ቢደላችሁ ቤተሰቦቻችን ትዝ የሚሉን ኢትዮጵያ፣ ሀገራችን ትዝ የሚለን ኢትዮጵያ እና ሀገራችን ኢትዮጵያ ሰላም ያደርግልን። ሀገራቸው ላይ ሆነው ነፃነት አጥተው ታወቀ ቤታቸው ተፈናቅለው ወጥተው በየደጁ የሚኖሩ በረሃብ በጥም የሚሰቃዩ የሚጠቆኑ ወገኖቻችን በጅምላ የሚጨፈጨፉ ተሸማቀ የሚኖሩ አብዛኛው ኢትዮጵያ ውስጥ ነው እና አሁን ላይ ደግሞ በጣም ቀን ተቀን እየከፋ ነው ያለው። የምንሰማው ነገር ከባድ ነው። የምናየውም ነገር ከሁሉ ነገር ይከብዳል እና ሁላችንም በያለንበት ክፋትን አርቀን መልካም ነገር እያሰብን ጸሎት አድርጉ። ምክንያቱም ተስፋችን ኢትዮጵያ ነው። እኛ ሁለት ለፍተን ደክመን አገር ቤት ሄደን ሀገራችን ላይ እንኖራለን ብለን የተሰደነው የተሻለ ኑሮ ለመኖር የት ሀገራችን ላይ ሰው ሀገር ለመኖር አይደለም። ይችል የሁላ ድካማችን የሁላ የሰው ቤት የሚገርፈን ማለት ነው እና ለሀገራችን መልካም ነገር አስቡ። ለሀገራችን ጥሩ ነገር ተመኙ። ሁላችንም እንደዋደድ ያለውኝ የዛሬው ቪዲዮ እንግዲህ ቪዲዮ አይደለም ፎቶ ነው ፎቶ ነው ማለት ነው ይችላችሁ የመጣሁትኝ። እንዳትቆጡ እንዳትቆጡ ስላችሁ ምንም ያው አትቆጡ ማካለው ግን ምን ይጠቅማል ብላችሁ ልትተቹ ትችላላችሁ። ስለማቀ ነው እና ያ ከጋላሪ ላይ የራሴ ግማሹ እኔ የሰራሁት የሚገቡ አብዛኛው እኔ የሰራሁት ነው። ፎቶዎቹ ማለት ነው የምታዋቸው እዚጋ እንግዲህ ምግብ የምታዩት እኔ የሰራሁትን በፎቶ ያስቀመጥኩትን ነው ማለት ነው። አንድ ሁለት አለ ደግሞ ኢትዮጵያ ጓደኛ ቤት ሄጄ የጋበዘች ማለት ነው። የትኛው ሊሆን እንደሚችል እስኪ ገምቱ። ያወቃችሁትን ኮሜንት ላይ ጻፉ ማለት ነው። እና ደግሞ እናንተ የወደዳችሁትን የትኛው ጥሩ አሰራር እንደሆነ የተመቻችሁትን ኮሜንት ላይ ጻፉ እንድሰራላችሁ ማለት ነው። እንጂ ከኛ የተሻሸ ነው ወይ አላማረንም ራሳችንን እንሰራዋለን ካላችሁም ደግሞ ችግር የለም። ያው ለቀልድ ያክል ነው። እና የዛሬው ቪዲዮ እንግዲህ ይህንን ይመስላል። እንደምታዩት ሁሉም አሪፍ አሪፍ የሚጣፍጥ ምግብ ነው በነገራችን ላይ ማለት ነው። እና ሁሉም ይመቻችኋል ብዬ አስባለሁ። የማይመቻችሁ ነገር የለም እላችኋለሁ፣ ለራሴ ቁርሶ ያሳንሱ ስለሚባል እና ያው ቪዲዮን ለመስራት ላይቭ ለመግባት አብዛኛውን ጊዜ እየተመቸኝ አይደለም እና ለዛ ነው ዛሬ ቪዲዮ የቀረስኩት። እና እንደውም እንኳን አደረሳችሁ ለማለት ነው ማለት ነው። ቪዲዮ ደግሞ ከተመቻችሁ ከወደዳችሁ ደግሞ ሀሳብ አስተያየታችሁን በኮሜንት ላይ እያስቀመጣችሁ ሼር ማድረጋችሁን አትርሱ። አበረታቱኝ ማለት ነው። ተበረታቱኝ አልጠላም ላላችሁ እና ይህ የምታዩት የዛሬ አመት አካባቢ ነበረ እንደዚያ። አሁን ላይ ግን ለመስራት ራሱ ሞራል የለኝም ትላላችሁ። ሁሉ ነገር ደስተኛ ስትሆኑ ነው ለመስራት ራሱ ምግብ ራሱ ሰርታችሁ ለመብላት የምትደሰቱት ማለት ነው። እና ሀገራችንን ኢትዮጵያችንን ሰላም ያደርግልን። ተስፋ ያጣነውን ተስፋችንን ያለምልምን ልንላለው። የዛሬው ቪዲዮ ይህን ይመስላል። በቀጣይ ቪዲዮ እስከምንገናኝ በያላችሁበት ሰላማችሁ ይዛ ባይ ባይ።